እኔ ደረሰ አይደርስባት አብረን እናወራለን። ያደረገኝን ነገር አብረን እናወራለን። ትሰማላችሁ፣ ተናንተ ፊት ነው የምነግራችሁ። ችግር የለም ውድ ተመልካቾች፣ ተናንተ የሚደበቅ ነገር የለም። በዚህ ሰዓት ይሄ የሚቃምበት ሰዓት አይደለም፣ ግን ውስጤ ስለተቃጠለ ልብሽ ንጹህ ሲሆን የፈለ ነገር ና ሚሆን ወይኔ ወይኔ እሰይ እንዲሳከር ነው የምፈልገው። እሰይ እሰይ። ቆይ ምን አድርጌሽ ነው? ቆይ ምን አድርጌሽ ነው? በጾም ምን እያደረግሽ ነው? ቆይ ምን እያደረግሽ ነው? ምን እያደረግሽ ነው? አውጪው አውጪሽ። አትናገሪም። አገባህም በቃ ተወኝ። በቃ አገባህም ለኔ ምንም አይመለከትም። እኔን ስራ አልባ ጉልት አድርገህ እዚህ አንተ የፈለግከውን ነገር ልታደርግ ነው ማለት? ስራ አልባ እስኪ ምን እያልሽ ነው? ልክ ነህ እንጂ እዚህ ቤት እንደ አሁን በጾም ጫት እንትን አልኩሽ እዚህ እሺ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ያው በጣም ተናድቻለሁ። ይኸው እንደምታዩት ጫትም ገዝቻለሁ። መቃሚ አይቀርም፣ እየቃምኩ ነው የምጠብቀው። ይኸው አረቄውን እየጠጣሁ ትንሽ መረር ያለኝ እንዲሁም ደግሞ ይሄን ጠጣሁ። ምክንያቱም ስለተናደድኩ ነው እንጂ ጫት ቅሜ አላውቅም። ግን የሆነ ነገር ስትናደዱ የምታረጉትን ነገር አታውቁምና እኔ ብቻ በጣም ቀጥል እያለሁ በጣም ተናድጃለሁ። ሰው የራሱ እንትን ብቻ እናንተ የምትፈልጉት ነገር ሳይሳካላችሁ ሲቀር ብዙ ነገር ታደርጋላችሁ አይደለ? አይደል ተመልካቾች? ስለዚህ አሁን ሌላ ቦታ ሄዷል፣ ይመጣል። በቃ እናድ ምናምን ስለሄደ የተናደድኩትን ምክንያት የሚወቀው በደንብ የተናደድኩትን ማለት ነው እንዲያውቀው ብዬ ነው። ውስጤ እንዴት እንደተከፋ እንኳን ከቤቱ ጫት ገብቶ ሲጠብቀው ምን እንደሚሰማው ታያላችሁ። ካሜራውን ራቅ አድርጌ ነው፣ እርቀት አለው በጣም አይታይም። ምክንያቱም ቀጥታ ወደዚህ ስለሚገባ ካሜራው ደግሞ ሩቅ ነው በጣም አታዩም፣ እንግዲህ በጣም እርቀት አለው። ስለዚህ ይኸው አሁን እየቃምኩ እጠብቀዋለሁ። እየመጣ ነው፣ እየመጣ ስለሆነ ስለደወለልኝ አሁን መርቀን እንዴት እንደሚያመረቅን ታይታላችሁ። ምንም አይል የተናደደ ሰው ምን ይላል? ምንም አይል። ምን ደግሞ ሳልከፍት ነው የምጠጣው። ስማ ወይኔ እናቴ ወይኔ ደግሞ አይነት ተሎ ይመጣ ኔና ስሎስ እንደዚህ እንዲሳከር ነው የምፈልገው። እሰይ እሰይ። ይምጣ ከሰው ይምጣ። እንኳን እሱ ደግሞ ጓደኛውን ይዞ መጥቶ አፍሮ ቢሄድ ደስ ይለኝ ነበር፣ ግን አይመጣ። ያ ደግሞ ምን ያቃጥ እንጂ ደግሞ እነሱ ሲመጡ ለሞቃ ምን ይወጣል። ወይኔ እንደዚህ አድርገው ነው ለካ ጠቅልል አድርገው ነው ይጠቃለል። ውድ ተመልካቾች ምንም ስትበሽ ቁም አታረጉት ነገር የለም። እኔ ደረሰ አይደርስባት አብረን እናወራለን። ያደረገኝን ነገር አብረን እናወራለን። ትሰማላችሁ፣ ተናንተ ፊት ነው የምነግራችሁ። ችግር የለም ውድ ተመልካቾች፣ ተናንተ የሚደበቅ ነገር የለም። በዚህ ሰዓት ይሄ የሚቃምበት ሰዓት አይደለም፣
ግን ውስጤ ስለተቃጠለ ልብሽ ንጹህ ሲሆን የፈለ ነገር ና ይሆን ደግሞ ዘገይ ሮ በመጣ ምን አረኩ? ምን ሆነሽ ነው? ምን ማለት ነው? እ? ይሄ ምንድን ነው? አንተ ዞር በልኝ። ምን ሆነሽ ነው? ምንም አልሆንኩም። እንደደፋብኝ ዞር በልኝ። ወይን አብደሽ ነው እንዴ? አላበድኩም። የሰራውን ስራ አንተ ታውቀዋለህ። እንደዚህ እንደሆነ አይደል የፈለከው? እና በጾም ምን እያደረግሽ ነው? እንደዚህ እንደሆነ ዘጋው እንዳትመጣኝ። እንደዚህ እንደሆነ አይደል የፈለከው? ቆይ ምን አድርጌሽ ነው? ቆይ ምን አድርጌሽ ነው? ምን በጾም ምን እያደረግሽ ነው? ቆይ ምን እያደረግሽ ነው? ቆይ ምን ሆነሽ ነው እንደዚህ የምታደርጊው? አትናገሪ። አገባህም በቃ ተወኝ። በቃ አገባህም ለኔ ምንም አይመለከተህ። ለምንድን ነው የማገባኝ? የፈለኩትን ያን በር ዝጋልኝ። ሰው እንዲሰማልህ አይደል? ዝጋው በሩ ዝጋልኝ። አንቺ ስለ ሰው መስማት ነው የምትጨነቂው? ሰው ይሰማልህ ነው አይደለም ትፈልግ? ዝጋው። በዚህ ሰው እንትን ጫት እየቀምሽ ትጠብቂኛለሽ እንዴ? የፈለኩትን በር ያደረግከውን ስራህን ታውቀዋለህ። ምን አድርጊያለሽ? ምን እኔን ስራ አልባ ልታርግ? እዚህ አንተ የፈለግከውን ነገር ልታደርግ ነው ማለት ስራ አልባ? እስኪ ምን እያልሽ ነው? ልክ ነህ እንጂ እዚህ ቤት እንደ አሁን በጾም ጫት እንትን አልኩሽ፣ እዚህ አረቂና እንትን ጫት እስኪ የሚጠብቅኛልሽ እንዴ? እ ቤተክርስቲያን ትሄጂ ነበር አይደል እንዴ? አልሄድም። የምፈልገህን ነገር ካልሆነችልኝ እንኳን ጫት ነገ በረኪና እየጠጠጠብቃል ህይወት ረባክሽ እና ሰራ ለራስሽ ብትይ ራስ ለራስሽ እኮ ነው። እብድ ስማ፣ አወንድ ፈስክት ሰራ ብላ በሩስ ብር ዝገው እና ጫቱ እየቀምሽ ነው እንዳልቀምኩ ወይ? ጫት ገዛሽ መታያ አይደል? የት ገዛሽ ጫት? ይኸውልህ ሄሊኮፕ እንደዚህ አድርጌ አስቀባውና ውድ ተመልካቾች ይኸውላችሁ፣ ይሄ ሄሊኮፕ ነው የቆረጥኩት ዋስቼ ነው። ኡፍ አረቄው ግን ሸተተ በመድኃኒዓለም። ውይ ስማሙን ተፈስቅት ሲያስጠላ ሽተው። ውይ የሚጠጡት እንዴት አድርገው ነው? አይድል ተበላሽ መልሰሽ እንድታመጪው ብሎኛል እኮ። አይ መከረኝ። ወይኔ 50 ግራም ነው ምናምን እኮ ነው። እና ውድ ተመልካቾች ሰሞኑን ሊገርማቸው የሆነ ነገር ጠዋት ሲወጣ አኩርፊ የሆነ ነገር ብየው ነበር እና እዛ ጋር ድቃጭለት ነው ሆን ብዬ ጫት እየቀምኩ መቼም ዛሬ ገርሚ ሰው ነሽ በጣም አሁን እንደዚህ ያል ትጠብቂያለሽ በእናትሽ ችግር የለም እኔን ለማናደዳ ኧረ የሰዎችን ጫት ስራው እየውላችሁ ውሃ አረቄውንም ሽታው በመድኃኒዓለም ወይኔ ፔፕሲ ግን ለኋላ በቃ ተቆይልኝ
ይኸውላችሁ የሰውን ጫት አበላሹ። አይ መከራዬ፣ አያችሁ አድርጌ ቆረጥኩት። ይኸውላችሁ ቆራርጬ አድርጌ ጣልኩት። እዩት፣ ይኸው ይሄን ወደ ታች ወደ ልብሴ ነው የምጥለው። እንደዚህ እያደረኩ እንጂ ሰው እንትን እያኘኩ ይሄው ኤሊፖፕ ነው። ይሄን እንደዚህ አድርጌ ውህ ስትነካኝ ግን ይሄን አድርጎ ያለው በመድኃኒ ያለ እንጠይ አይኗ ሁሉ ፍጥጥ አድርጋ ይህንን ሄሊፖፑን አስገብታ በጣም የሚገርም ነው። እና ውድ ተመልካቾች አንቺ እንደዚህ ታደርጊያለሽ እንዴ? በእናትሽ እንደዚህ እንዲህ ነኝ እንዲህ ነኝ እንዲህ ነኝ እንዲህ ነኝ መታኛል። አላሳዝንም እንዳደፈብ አሁን በጾሙ ታዲያ በጾሙ አሁን ጫት እና እንትን ይዘሽ እዚህ አልኮል እየጠጣሽ እንዲህ ስትቃሽ ስትጠብቂኝ ታዲያ አናድም እንዴ? በግድፍቱማ እንግዳ አታምንልኝማ። እኔ እንደማላረግ ስለምታውቅ አረ የኔ ማናደድ ያስደስትሻል? አታናድድ መድኃኒዓለም ምኑን ትዕግስት እንደሰጠ እኔ ቢሆን መብርሃን እንደዚህ ታደርግ ባገኘ እኔ ቢሆን ማለት ነው እንደው ቢላ ባገኝ መድኃኒዓለም እንኳን ሌሎ ለማንኛውም በጣም ጥሩ አይደለም የምታደርጊው። የእውነት እንደዚህ አይነት ነገር እንዳታደርጊ እዚህ በኋላ ቃል ግቢ፣ በቤተሰቦቻችን ፊት ማለት እንደዚህ አይነት ነገር ጥሩ አይደለም። አይ ጥሩ አይደለም። አሁን እንደዚህ ሆነ ስለ እኔ ደነግጣለሁ፣ እኔ ደነግጣለሁ። ጥሩ አይደለም። ወጥሻል። እንደዚህ አይነት ነገር መስራት የለብሽ። ምክንያቱም እኔ ስለማልጠቀመው ምን ሆና ነው እኮ በቃ ምን ሆና ነው እላለሁ። አሁን አንቺ ጫት እንደዚህ አሁን እኔ እንጃ። በስመ አብ አልኮል አትጭ። ጫት ደግሞ እንዴት አምጥተሽ ጫት እንትን እንዳደረግሽ በጣም ነው የሚከብድ እንዴ። ስለዚህ ጥሩም አይደለም። በቃሽ።